ሰላም ውድ አድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ የምናየው ምንድን ነው? እንዴት አድርገን በጣም በቀላሉና በፍጥነት ከቨር ፔጅ ማስገባት እንደምንችል እናያለን ማለት ነው። እዚሁ ላይ የተዘጋጀ ከቨር ፔጅ ነው የምናስገባው። ከዛ እንዴት ኤዲት ማድረግ እንደምንችል እናያለን ማለት ነው። እሱን ለማድረግ አሁን ቀጥታ ኢንሰርት ጋር ነው የምትመጡት። ይሄኛው ራንደም ያስገባሁት ዶክመንት ነው፣ ዝም ብሎ ሁለት ፔጅ ነው ማለት ነው። እዚህ ጋር እንመጣለን። ኢንሰርት የሚለው ጋር ትመጣላችሁ። ኢንሰርት ጋር ከመጣችሁ በኋላ እዚህ ጋር የምትመለከቱት ከቨር ፔጅ የሚላለ ማለት ነው። እዚህ ጋር እንደምታዩቸው በጣም ብዙ የከቨር ፔጅ አይነቶች አሉ። እንዲህ ዝቅ እያደረጋችሁ ሁሉንም ታያዩና ከእናንተ ስራ ጋር ይሄዳል ብላችሁ ያስባችሁትን ታስገባላችሁ ማለት ነው። በተጨማሪ ደግሞ ከፈለጋችሁ እዚህ ጋር የምትመለከቱት ሞር ከቨር ፔጅ ፍሮም ኦፊስ ዶት ኮም ይላለ። እዚህ ጋር የምትመለከቷቸው ማለት ነው። እነዚህንም ማስገባት ትችላላችሁ። ለምሳሌ ይህን ቀጥታ እንዲህ ክሊክ ባረግበት እንደምታዩት አውቶማቲካሊ ይገባል ማለት ነው። ከዛ በኋላ እናንተ የሚጠበቅባችሁ ኤዲት ማድረግ ብቻ ነው ማለት ነው። ለምሳሌ ይሄኛውን ኤዲት ማድረግ ብትፈልጉ ላው ላይ ደብል ክሊክ እንዲታረጋላችሁ ከዛ ወደ የምትፈልጉት ትቀይራላችሁ ማለት ነው። ይሄኛውን ከሆነ ደግሞ ያልፈለጋችሁት መቀየር ደግሞ ስትፈልጉም ታረጋላችሁ። ኮንትሮል ዜድ ብለን እንደዚህ እንውጣና በድጋሚ ትሄዳላችሁ ማለት ነው። ከዛ ኢንሰርት ጋር እዚህ ጋር ከቨር ፔጅ ጋር ትሄዳላችሁ። ካልጠፋ ሪሙቭ ማድረግ ትችላላችሁ ማለት ነው። እንዳልኳችሁ ኮንትሮል ዜድ ብላችሁ መመለስ ትችላላችሁ። አሁን ለጊዜው እኔ ከዚህ ውስጥ አንድ ልምረጥ እና እሱን አብረን ኤዲት እናደርጋለን ማለት ነው። እዚህ ጋር የምትመለከቱትን አሁን ይሄኛውን መርጬዋለሁ። ከዛ ይሄን ኤዲት አድርገዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ዶክመንት ታይትል ይላል ማለት ነው። ታይትላችሁን እዚህ ጋር በቀጥታ ታስገባላችሁ። ለምሳሌ እኔ ታይትሌ ዩቲዩብ ቢሆን እንደዚህ ዩቲዩብ እየጻፍኩኝ ከስር ደግሞ እዚህ ጋር እንደምታዩት ሰብታይትል የሚል ቦታ አለ ማለት ነው። ሰብታይትሉ ላይ እንደዚህ ሰብስክራይብ እየጻፍኩኝ እንደዚህ ማለት ነው። ለእናንተ ለማሳየት ነው። እናንተ ትክክለኛ ቴክስት ታስገባላችሁ። እዚህ ጋር ዴት የሚላል አሁን እንደምትመለከቱት ቀን 4/5/2023 አስገብቻለሁ። ብዙ ቀን አሁን ቀን ከስር ይጻፋል። ወደዚህ ማምጣት ትችላላችሁ ማለት ነው። ወደ ታች ደግሞ እንደዚህ ዝቅ ስትሉ እዚህ ጋር እንደምትመለከቱት ካምፓኒ ኔም የሚላለ ማለት ነው። ለምሳሌ እዚኛው ላይ ደብል ክሊክ ላድርግና የካምፓኒ ኔሙን አድናቆት ቲዩብ ብዬ ጻፍኩት። እናንተ የትምህርት ቤትም ሊሆን ይችላል፣ የድርጅትም ሊሆን ይችላል። እንደምትሰሩበት ፐርፐዝ መጻፍ ትችላላችሁ። አሁን ዝቅ አድርገን ስናየው ሁለት ቦታ ነው። ማጥፋት ደግሞ ስትፈልጉ ለምሳሌ ይኛው ማጥፋት ብፈልግ እንዲህ ማርክ አድርጌ ዲሌት ማድረግ እችላለሁ። በዚህ መልክ ሲምፕል የሆነ እንትን አዘጋጅ ከቨር ፔጅ አዘጋጅቻለሁ ማለት ነው። መጨማመር የምትፈልጉት ካለ ሎጎ ምናምን ደግሞ ቀጥታ ኢንሰርት እያላችሁ በመደበኛው መንገድ ማስገባት ትችላላችሁ። አሁን ኤዲት ደግሞ ለማድረግ ይህን ከለሩ መቀየር ከፈለጋችሁ ምንድነው የምታደርጉት? ዲዛይን ጋር ትመጣላችሁ። በቀጥታ ዲዛይን ጋር ከመጣችሁ በኋላ እንደምታዩቸው ከለር የሚል አማራጭ አለ። አሁን እዚህ ጋር ከለርን ብትነኩት ፕሪቪው እያደረገ ያሳያችኋል። ለምሳሌ እንደዚህ ብርቱካናማ ወይም ኦሬንጅ የሎ ነገር እንዲሆን ከፈለጉ መጥቼ ክሊክ አደረግበታለሁ። ከዛ እንደምታዩት ይሄኛውም ቀይሮታል ማለት ነው። እንዲህ እያደረጋችሁ ወደምትፈልጉት መቀየር ይቻላል፣ ወይም ደግሞ ኤዲት ማድረግ ይቻላል ማለት ነው። ፎንትም ማስተካከል ትችላላችሁ። በዛሬው ቪዲዮ እንግዲህ ያየነው ቢውልት ኢን የሆነ ወይም ደግሞ ውስጥ የሚገኝን ከቨር ፔጅ ነው እዚሁ ኢንሰርት ያደረግነው ማለት ነው። እዚህ ኢንዲስክሪን ላይ ደግሞ የምትመለከቱት ቪዲዮ አለ ማለት ነው። ከቨር ፔጅ ላይ የሰራሁት ሰፋ ያለ ቪዲዮ ነው። ከባዶ ተነስተን እንዴት አድርገን ከቨር ፔጅ መስራት እንደምንችል የሚያሳይ ቪዲዮ ነው። እሱና ሌሎች እንድታዩ ጋበዝኳችሁ። ቪዲዮ ላይክ ማድረግ እንዳይረሳ። አመሰግናለሁ። በጣም ቻው።